ኢሜጅ ሪፕሌስመንት የምትለዋል እንነካታለን። ኢሜጅ ሪፕሌስመንት የሚለውን ስነካው እንደምታዩት ስድስቱም አንድ ላይ ለመጀመር ይሄው ስድስቱም አንድ ላይ መጫወት ሊጀምር ነው። ጀምሯል ኦሬዲ። በዚህ መልኩ ዋቻወራችንን 4000 ማድረስ እንችላለን። ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ። አንድ ቪዲዮ ይዤላችሁ መጥቻለሁ ዛሬ ከኢንትሮ እንዳያችሁት ማለት ነው። እና ለቻናሌ አዲስ የሆናችሁ ሰዎች ስለ ቻናሌ አንዳንድ ነገሮች ልበላችሁ። ቻናሌ ሁለት ፕሌሊስቶች አሉት። የመጀመሪያው ቲቶሪያል ነው። ሁለተኛው ደግሞ ኢንተርቴይነመንት ወይም መዝናኛዎችን እንዳሁኑ አይነት አንዳንድ ነገሮችን ማቀርብበት ነው። ገብታችሁ ማየት ትችላላችሁ። ለቻናሌ አዲስ የሆናችሁ ሰብስክራይብ በማድረግ ጀምሩ። አመሰግናለሁ። ወደ ቪዲዮ። ዛሬ የብዙዎችን ችግር የሚቀርፍ ማለትም ዋቻወር አልሞላልን ላላችሁ በሞባይል ለምትጠቀሙ ልጆች፣ በሞባይል ለምትጠቀሙ ዩቱበሮች ማለት ነው 4000 ሰዓት እንዴት ነው የምንሞላው? በጣም ሩቅ ነው። 4000 ሰዓት 1000 ሰብስክራይብ እንዴት ይሞላል ምናምን እያላችሁ ለምታማርሩ ሰዎች አንድ ጽድት ያለች አፕሊኬሽን ቀላል ነች ይዤላችሁ መጥቻለሁ። በእሷ ተጠቅመን ፕሌሊስት በማጫወት እንዴት 4000 ሰዓት እንደምንሞላ አሳያችኋለሁ። ኖርማሊ አዲስ ነገር አይደለም። ብዙ ዩቲዩበሮች ያውቁታል። ብዙ ዩቲዩበሮች ስኬታማ ሆነውበታል፣ ሞኔታይዝ ሆነውበታል። በላፕቶፕ ነው ግን ውስጥ የሚታወቀው በላፕቶፕ ፕሌሊስት በማጫወት ማለት ነው። አንድ ፕሌሊስት ከፍተው ያንን ዱፕሊኬት በማድረግ 10 ዊንዶ ምናምን በመክፈት ያንን በማጫወት ፕሌሊስት ውስጥ በማስገባት ቪዲዮዎችን 4000 ሰዓት በ10 ቀን በ15 ቀን እንዴት እንደሚሞላ ያውቃሉ። ነገር ግን በስልክ ለሚጠቀሙ ልጆች ግን እንዴት ፕሌሊስት ማጫወትና ዱፕሊኬት አድርገን እንዴት ነው በሞባይል ብራውዘር ላይ የለውም አንድ ቪዲዮ ከተከፈተ በቃ ከዛ ውጪ ማጫወት አንችልም የሚባል ነገር ነው ያለው። ይሄንን መፍትሄ የሚሰጥ ነገር ነው ያመጣሁላችሁ። አሳያችኋለሁ። አፕሊኬሽኗን ጉግል ፕሌይ ላይ እንገባለን። ጉግል ፕሌይ ላይ ከገባን በኋላ መልቲ ቪው ብራውዘር ብለን እንጽፋለን። መልቲ ቪው ብራውዘር ብለን ጽፈን ሰርች ስናደርግ ይመጣልናል። ይኸው መልቲ ቪው ብራውዘር እኔ ጋር ኦፕን የሚለው ኦሬዲ ዳውንሎድ ስላደረኩት ነው። ወር ደግሞ እስቲ እኔ አንኢንስቴል አድርጌ ላሳያችሁ። እኔ ጋር ያለውን አንኢንስቴል አድርገውና እንደ አዲስ ዳውንሎድ አድርጌ ላሳያችሁ። በጣም ቀላል ነው። ምንም ብዙ ኬሚስትሪ የለውም። ዳውንሎድ አድርጎ አፕሊኬሽኗ መጠቀም ብቻ ነው በቃ። በተለይ ደግሞ ማታ ስተኙ ምናምን ነገር ከፍታችሁት ብታድሩ ቢያንስ በ10 ሰዓት ምናምን 3-4 ብራውዘር ከፍታችሁ ብታድሩ ብዙ ዋቻወር ይኖራችኋል ማለት ነው። 40-50 ዋቻወር ይዛችሁ ታድራላችሁ። ስለዚህ እዚህ ጋር እንገባና መልቲ ቪው ብራውዘር ብለን ጽፈን ሰርች እናደርጋለን። እዚህ ጋር ኢንስቴል ይለኛል። ኦኬ እንደምታዩት ኢንስቶል ሆኖልናል። ኦፕን እለዋለሁ። ይሄው እንደምታዩት ኦፕን ብየዋለሁ። ኦፕን ስለው የከፈተልኝ ነው። መልቲ ቪው ብራውዘር ኮኔክትድ ቱ ዋይፋይ ይላል። ይሄ በ3 ዊንዶ ከፍቼ እኔ ዛሬ አዳር ሳጫወትበት የነበረው ነው። እኔ በ3 የከፈትኩበት ምክንያት ስልኬ ከራሙ ከ3 በታች ስለሆነ ነው። ብዙ ላይ ያጫውትልኝ ይችላል ብዬ በማሰብ ነው። ኖርማሊ ያጫውታል ግን ፍሪ ሆኖ እንዲያጫውትልኝ በ3 ነው የከፈትኩት። ይሄው የኔን ያመጣልኝ በፊት ያጫውትኩበት ስለነበረ ለእናንተ ለማሳየት ነው አንኢንስቶል አድርጌው አሁን ድጋሚ ኢንስቶል ሳደርገው ወደዛው ነው ይገባልኝ። ይሄ 3 ስላደረኩት ነው። ወደ 4 አለው እንደምታዩት እዚህ ጋር ይሄ 2 ነው ዱፕሊኬት። እዚህ ጋር ኳድራፕል የሚል አለ፣ ደብል ቪው አለ፣ ሲንግል ቪው አለ። እንደምታዩት ነው ሁሉም አለው። 6 በ6 ማጫወት የሚላል የመጨረሻው ይሄው ሴክስታፕል ቪው ይላል።
እዚህ ጋር ገብቼ ላሳያችሁ እስቲ ሴክስታፕል ቪው ላይ ይሄው እንደምትመለከቱት 1 2 3 4 5 6 ቪው አለው። እኔ ከፍቼበት የነበረው ይሄው 1 2 3 አራቱ መጫወት ጀምሯል። አሁን ይሄው እንደምታዩት ነው። ኖርማሊ ብዙ ሰው አይጠብቅም እንደዚህ አይነት ነገር በስልክ ይኖራል ብሎ። እዚህ ጋር የሚያስፈልገው ነገር የዋይፋያችሁ ፍጥነትና የስልካችሁ ራም ከ3 በላይ መሆን የተሻለ ፐርፎርማንሱን እንዲጨምር ያደርገዋል ማለት ነው። እዚህ ጋር አራቱንም እንዲጫወትልኝ ከፈለኩኝ እኔ ይሄኛውንም ሰርች አድርጌ መሙላት ይችላልኝ ማለት ነው። ለምሳሌ 1 2 3 አራተኛው ነው ይሄኛው። ስለዚህ እዚህ ጋር ፕላስ ምልክቷን ጫንና አራተኛው ላይ ገባና ኦኬ አራተኛው አለው ማለት ነው። አምስተኛው ነው። አምስተኛው ላይ ገባና በፈልገው ሰርች አደርጋለሁ። ዩቲዩብ ነው የምንፈልገው ዩቲዩብ። ኦኬ ዩቲዩብ ላይ ገብተናል። ይኸው ዩቲዩብ አምጥቶልናል። እዚህ ጋር እንገባና ሰርች እናደርጋለን የራሳችንን ዩቲዩብ ቻናል ማለት ነው። እዛ ፕሌሊስቶቻችንን ለማጫወት ለየኔ ኤቢ ቱቶሪያልስ ኤንድ ኢንተርቴይነመንት ነው የሚለው ኤቢ ቱቶሪያልስ ብዬ ራሱ ሰርች ባደርገው ይመጣል። ይኸው ኤቢ ቱቶሪያልስ ኤንድ ኢንተርቴይነመንት 14 ቪዲዮ አለው። ከፍተዋለን። ይኸው እዚህ ጋር ኦኬ ይሄኛው ነው ኤቢ ቱቶሪያልስ ኤንድ ኢንተርቴይነመንት 15 ቪዲዮ ያለው። እዚህ ጋር ገባና ፕሌሊስት የሚለውን ከፍተዋለሁ። ፕሌሊስት ውስጥ 14 ቪዲዮዎች ያሉበትን ከፍተዋለሁ። እኔ እዚህ ጋር የኔ ቻናሌ እንደምታውቁት 2 ፕሌሊስቶች አሉት። አንደኛው የመዝናኛና ቁም ነገር ነው። ሁለተኛው ደግሞ የቲቶሪያሎችን ማቀርብበት ነው። ሁለቱም ያሉበት ደግሞ እዚህ ጋር አለ። እሱን ከፍተዋለሁ። እንደምታዩት ስከፍተው መጥቶልኛል። ከዛ ማጫወት ነው መጀመር። ኦኬ እንደዚህ ካረኩት በኋላ አምስተኛ አይደለ? አምስተኛ ላይ ነው የነካሁት። መልሼ አምስተኛ ነካለሁኝ። ይሄው አምስተኛው ተከፍቷል ማለት ነው። ስለዚህ ስድስተኛው ላይ ደግሞ መጣለሁኝ። ስድስተኛውም ላይ ዘሴም ማረገው ያንኑ አድርገን እንከፍተዋለን ማለት ነው። ቆይ ስድስተኛ ዩቲዩብ ይኸው ኤቢ ቱቶሪያልስ ይኸው እዚህ ጋር መጥቶልኛል። ኦኬ ፕሌሊስት 14 መጀመር ነው ማጫወት መጀመር። በቃ ቤልካሊስ ማድሊስ አልማንዛ ቤልካሊስ ማድሊስ አልማንዛ በመድረክ ስሟ ካርድ ቤት ትባላለች። መልሼ 6 ነካዋለሁ። ስለዚህ 6ቱም ተከፈተ ማለት ነው። እዚህ ጋር 3 ቁጥር ላይ የሆነ ነገር አለ። እስቲ ካንሰል ለዋለው ሳይኒን ነው። መልሼ 3 ቁጥር ነው የምነካው። ልንከፍተው ያሰብነውን ታቡን ምን 1 2 3ኛ ላይ ከሆነ 3 ቁጥር ነው እዚህ ፕላስ ምልክት ላይ መተን 3 ቁጥር ችግር ካጋጠመው 3 ቁጥር ላይ ነው መተን የምንከፍተው ማለት ነው። ኦኬ አንዳንዴ ምናልባት አንዱ ሲከፈት አንዱ የእንትን የማለት ችግር ካለ እዚህ ጋር ኢሜጅ ሪፕሌስመንት የምትለዋል እንነካታለን። ኢሜጅ ሪፕሌስመንት የሚለውን ስነካው እንደምታዩት 6ቱም አንድ ላይ ለመጀመር ይኸው 6ቱም አንድ ላይ መጫወት ሊጀምር ነው። ጀምሯል ኦሬዲ።
በዚህ መልኩ ዋች አወራችንን 4000 ማድረስ እንችላለን። የሚያስፈልገን ጥሩ አቅም ያለው ዋይፋይ ኮኔክሽን እና ራማችን አሪፍ የሆነ ስልክ መግዛት ነው። በዚህ መልኩ 4000 አወራችንን በአጭር ጊዜ ውስጥ በፈጠነ መሙላት እንችላለን ማለት ነው። ሌላ ጥያቄ ካላችሁ ኮሜንት ላይ አስቀምጡልኝ። እንሰራላችሁ የምትፈልጉት ቪዲዮ ካለ እሱንም ኮሜንት ላይ አስተያየት ካላችሁ ኮሜንት ላይ አስቀምጡልኝ። ሰብስክራይብ ማድረጋችሁ እንዳትረሱ። ዩቲዩብ ቻናሌን ሰብስክራይብ ማድረጋችሁ እንዳትረሱ። እንደምታዩት እየተጫወተ ነው ስድስቱም። አሁን የኔ ለዛውም ከ3 በታች ነው እንትኑ ራሙ ግን እያጫወተው ነው በሚገርም ሁኔታ። ይሄንን አፕሊኬሽን ብዙዎቻችን አናቅም። በስልክ እየተጠቀምን ዩቲዩብ እየሰራን በስልክ ግን ላፕቶፕ እንዳላቸው ሰዎች ዋች አወር መሙላት አልቻልንም የሚል ጥያቄ ነበረ። ይሄንን ይፈታላችኋል ብዬ አስባለሁ በተወሰነ መልኩ። ሰብስክራይበር አልጨምር አለን ለምትሉ ደግሞ አለች አጭር ኮድ አለች። በዛች ኮድ መሰረት እንዴት ሰብስክራይብ መጨመር እንችላለን የሚለውን ቪዲዮ ሰርችላችኋለሁ። አለ ቻናሌ ላይ ገብታችሁ ወይም ደግሞ ኢንድ ስክሪን ላይ ይቀመጣል፣ ዲስክሪፕሽን ላይ ማስቀምጥላችኋለሁ፣ ገብታችሁ ማየት ትችላላችሁ። አመሰግናለሁ። ለዛሬ ቻው።